ሰላም ጤና ይስጥልኝ ተመልካቾቻችን እንደምን ሰነበታችሁ በየሳምንቱ በዚህ ሰዓት የተሰናዳ ወደናንተ የሚቀርበው ሳምንታዊ ሰፊው ምህዳር አሁን ጀመረ የዛሬው የሰፊው ምህዳር መሰናዷችን ዋና ትኩረት የሚያደርገው በትግራይ ክልል ነው የሚሆነው በትግራይ ክልል የሚንቀሳቀሱ ተቃዋሚ ፖለቲካ ፓርቲዎችን ጋብዣለሁ ከነሱ ጋራ ደግሞ ውይይት ያደረግን አጠቃላይ በትግራይ ስላለው ሁኔታ ግንዛቤ በመጠኑ የምናገኝበት ውይይት ይሆናል ብዬ ተስፋ አድርጋለሁ በዚህ ጉዳይ እንግዲህ ሊወያዩ የመጡ ፖለቲከኞች አሉ እንግዶቼን ላስተዋውቃችሁና ቀጥታ ወደ ውይይቱ የምንገባ ይሆናል አጠገቤ የምትመለከቱት አቶ ክንፈ ገብረያንስ ይባላሉ የመጡት ከባይቶና ነው በመሐከል ላይ የምትመለከቷቸው አቶ ሙከነን ዘለለው ይባላሉ ከትግራይ ዴሞክራሲያዊ ትብብር ነው የመጡት እንዲሁም ከሳቸው ቀጥሎ የሚገኙት አቶ ገብረ ሚካኤል ተስፋዬ ይባላሉ እሳቸው ደግሞ የመጡት ከአረና ነው ከሳቸው በመቀጠል ያሉት አቶ መብራቱ ስዩም ይባላሉ ከባይቶና እንዲሁም ደግሞ ከኔ ፊት ለፊት የምትመለከቷቸው አቶ ሃጎስ ግደይ ናቸው ከትግራይ ዴሞክራሲያዊ ትብብር ነው የመጡት እኔም እንግዲህ ዘላለም ድረጀ ውይይቱን እየመረው አብሬያችሁ ቆይታ የማደርግ ነው የሚሆነው እንግዶቼ ጥሬና ክብራችሁ ስለመጣችሁ እጅግ አድርጌ አመሰግናለሁ እንግዲህ ተመልካቾቻችን በመግቢያ ላይ ለመጥቀስ እንደሞከርኩት የዛሬው ውይይታችን የሚያጠነጥነው በትግራይ ክልል ላይ ነው የሚሆነው በትግራይ ክልል የፖለቲካ እንቅስቃሴ ምን ይመስላል የሚለውን ሐሳብ እያነሳን የምንወያይ ነው የሚሆነው እስቲ ካቶ ክንፈ ልጀምርና አጠቃላይ በትግራይ አካባቢ ያለ የፖለቲካ ምህዳር ምን ይመስላል እንቅስቃሴው ምን ደረጃ ላይ ነው ያለው መልካም አመሰግናለሁ እኛ የመጣሁት ያው ሁለት አብረን የመጣ ነው ከባይቶና ላይ የመጣ ነው በአጠቃላይ የትግራይ ፖለቲካ ምን ይመስላል ሲባል ባይቶና ምን ይመስላል ብለን ነው የባይቶና እንቅስቃሴ ምን ይመስላል ነው የምንለው እና እስኪ የተደረስ ነው እየተንቀሳቀስን ያለ ነው የሚለውን ለማብራራት የሚያክል ህጉን ተከትለን እንቅስቃሴዎች ጀምረናል የእኛ ዴሞክራሲ እና በሰላማዊ መንገድ የምንታገል ስፎካካሪ ፓርቲ እስከሆን ድረስ ሀሳብና ሀሳብ ብቻ ይዘን ነው የምንቀርበው ለህዝባችን ከመጠፋፋት እና እርስ በርስ ከመናቆር ወጥተን የማንም አገልጋይ ሳንሆን ህዝብ በማስቀደም አማራጭ ሐሳቦችን አስቀምጠን ባይቶናም ሲባል ያው የድሮ ትግራይ የራስ የሆነ ትልቅ ህዝብ ነው ብለን እናስባለን ምክንያቱም የራስ የሆነ ቋንቋ ፊደል የቀረጸ የራሱ መንግስታት ያሳለፈ ማህበረሰብ ስላለን ያ ባይቶና ደግሞ ልክ እንደ ፍልስፍናም እንወስደዋለን ምክንያቱም ይህንን ሁሉ ሲሰራ በባይቶ አሰራር ነበረ እስካሁን በኢትዮጵያ ካየነው ከውጭ የመጣ አስተሳሰብ አምጥተን ነው አይዲዮሎጂን ምንጭ ነው አሁን እኛ ግን ያሰምነው ምንድነው ከውስጥ የራሳችንን የሆነ እሴቶችን አውጥተን ከዛ ከውጭ አንጠቀም ማለት አይደለም ከተለያየ ከመረብ ዓለም ደግሞ ያሉ ፍልስፍናዎችም ተጠቅመን አማራጭ ሐሳቦችን ከተለያየ ፕራግማቲስት በመሆን ግን በኋላነት ግን የራሳችንን ይሄ ባይቶ አስተሳሰብ ይዘን ቅስቀሳ ጀምረናል ምን ይመስላል የሚለውን ፖለቲካው እስካሁን እኛ ምንም ክል የገጠመን ነገር የለም እየተንቀሳቀሰን ነው እንጂ በጣም አመሰግናለሁ ሲያቶ መከነን ተመሰሳይ ነገር ነው ማነሳው የናንተ አጠቃላይ በትግራይ ያለ የፖለቲካ እንቅስቃሴ ምን ይመስላል ሁለተኛ ደግሞ የናንተ ፓርቲ እስከምን ድረስ እየተጓዘ ነው እንግዲህ ከውጭ ነው መጀመሪያ ወጣ ነው እና አሁን መጣን እንደ ፓርቲ ለመንቀሳቀስ ጠይቀን የህዝቡ ድጋፍ ማግኘት እንዳለብን ስለተነገረን የህዝቡን ፌርማዎች አሟልተን የትግራይ ክልል ፓርቲ ሆነን ለመንቀሳቀስ ፍቃድ በመጠበቅ ላይ ነን ማለት ነው የሚገባውን ፎርማሊቲ አሟልተን ልክ የክልል ፓርቲ በመሆኑበት ጊዜ በቀጥታ ህዝቡን በምርጫ ለመካፈል ነው እና ትግራይ ዴሞክራሲያዊ ትብብር ዋና አላማው ምንድን ነው የትግራይ ህዝብ መቅላላ ከኢትዮጵያ ህዝብ ጋር አንድ ፓርቲ ኢትዮጵያ ብለን ነው ምንቆጥረው እና ህዝቡ ነጻነት እንዲኖረው የራሱ መብት ህዝብ እስካሁን ድረስ ራሱ ስልጣን በእጅ ያደረገ ህዝብ የለም ኢትዮጵያውያን ገና ስልጣን በእጃችን ያልጨበጥን ህዝቦች ነን እና የትግራይ ህዝብም እንደ ኢትዮጵያዊ መጠን በጭቆና ላይ ነው ያለው ብለን ነው ምናምነው ኢህአዴግ ወይም ደግሞ ህወሃት የፈጠረው ነው ኢህአዴግ ቶ ማስተዳደር ለ20 አመት ለ30 አመት እንዳስተዳደረ እናውቃለን ግን ይሄ ኃይል ትጥቁን አውርዶ
ስልጣን የጨበጠ እንጂ በዲሞክራሲያዊ መንገድ ህዝቡ የመረጠው አይደለም ብለን የሚል እምነት ነው ያለን። አዎ ፓርላማ አለ፣ ሁሉም ነገር አለ፣ ፎርሞቹ አሉ። ግን በእውነት በትክክል የትግራይ ህዝብ የሚፈልገው የመረጠበት ጊዜ የለም። ስለዚህ አሁን ምንለው ምንድነው ምርጫ ቦርዱ ተስተካክሎ ይህንን አሟልቶ ከቀረበ ሙሉ ነጻነት ባለበት ህዝቡ የሚፈልገውን ነገር መርጦ የራሱ መንግስት እሱም ይቆጣጠረው ስርዓት እንዲኖር ነው እንታገለው። እጅግ በጣም አመሰግናለሁ። አቶ ገብረ ሚካኤል ተመሳሳይ ነገር ነው ማነሳው እስቲ ሐሳብ እሱ ይላል። አመሰግናለሁ። ያው አረና ረጅም ጊዜ ያስቆጥሯል። ከተመሰረተ ወደ 12ኛ ዓመት የያዘ ነው። በትግራይ ውስጥ ምንም አማራጭ በሌለበት ሰዓት፣ አንድ ፓርቲ በተቆጣጠረበት ሰዓት ብዙ ዋጋ እየከፈለ ብዙ መስዋዕት በህይወት ደረጃ እስከ 4 ሰው በህይወት የተገደሉብን የተሰዉ አሉ፣ በሀሳብ ትግል ማለት ነው። እና ብዙ መስዋዕት እየተከፈለ የመጣው ያው መነሻው የትግራይ ህዝብ ለ17 ዓመት ከሁሉም ኢትዮጵያ ህዝብ ሆኖ መራራ የሆነ ትግል አሳልፈዋል። ብዙ መስዋዕትነት ከፍለዋል። ያንን የከፈለበት መስዋዕትነት አንድ ያው የነበረው የፖለቲካ አመራር የነበረው ለግሉ ነው ያዋለው። ስለዚህ የተከዳ ህዝብ ነው ብለን የምናምነው በትግራይ ውስጥ። ስለዚህ ይህንን ለመሙላት በሰላማዊ ትግል ዲሞክራሲ ያስፈልገዋል፣ ነጻነት ያስፈልገዋል፣ ፍትህ ያስፈልገዋል ብለን ያው ብዙ መስዋዕትነት እየከፈልን መጥተናል። አሁንም እየተንቀሳቀስ እንገኛለን። በአጠቃላይ አሁን ባለው በትግራይ ውስጥ ምንም አማራጭ የተለየ ሀሳብ ማስተናገድ በማይቻልበት ሰዓት ነው ያለ። ዝግ ነው ያለ በሩ፣ እያንኳኳን ያለ ነው። እስካሁን እየተከፈተ አይደለም። ባለፈው ለውጡ ከመጣ በኋላ አሁን ያለው አመራር እኛ ታድሰናል፣ ብዙ ለትግራይ ህዝብ ክደናል፣ አበላሽተናል ብሎ ብዙ ነገር ገምግሞ ራሱ በስብሰናል ምናምን ብዙ ነገር ተናግሮ ነበር። ያው ንስሐ ገብቶ ነበር። መጨረሻ ላይ እሱም እንደገና ክዶታል። በሁለተኛም ሁለት ክደት ነው የፈጸመው። አርማለሁ፣ አስተካክላለሁ ብሎ ነበር። የባሰ ነው የዘጋው። አሁን ህዝቡ ወደ ጦርነት እያንቀሳቀሰ ያለው እዚህ ድል ነው ያለው አሁን። እሺ፣ አመሰግናለሁ። ቅድም ጓደኛ ክንፈ እንዳለው ባይቶና ከተመሰረተ ያው የተወሰነ ወራቶችን የሆነው በዚህ ሂደት ውስጥ የምርጫ ቦርድ ህግ ተከትለን ማሟላት ያለባቸው ፎርማሊቲዎች እያሟላን እንገኛለን። በትግራይ ክልልም ልክ እንደ ሌላው አካባቢ ህዝቡን ሞቢላይዝ የማድረግ ይሄኛ አማራጭ ሀሳቦችን የማቅረብ እንዲሁም መነሻ ምንድነው ተመዝጋቢዎችን የማስፈረም አንዳንድ ፎርማሊቲዎችን የማሟላት ስራዎች እየሰራን ነው። እስካሁን ባለው ሂደት ትግራይ አካባቢ የገጠመን ምንም አይነት ችግር የለም። ቅድም እንደተባለው የእኛ ስንመጣ ይዘነው የመጣነው ሀሳብ አለ፣ የጎደለ የምንለው ለማሟላት ነው። ይሄ አልተሰራም የምንለውን እኛ አማራጭ ሀሳብ ይዘን መጥተን ለህዝቡ አቅርበን የተሻለ ነገር መሰራት አለበት፣ እኛም መስራት እንችላለን በሚለው መንገድ ህዝቡ አማራጭ ሀሳቡን ተቀብሎ ይሆነኛል ያለውን ነገር ፓርቲም ይሁን አስተሳሰብ የሚመርጥበት እድል እንዲኖር ከጠመንጃና ከአፈሙዝ አስተሳሰብ ወጥተን ከገዳይና ተገዳይ ከአሳዳጅና ተሳዳጅ አስተሳሰብ ወጥተን የተሻለ የፖለቲካ ምህዳር የሚኖርበት ሁኔታ ለመፍጠር ነው ስራችን። ስለዚህ በዚህ አካሄድ ህዝቡ ጥሩ ድጋፍ ሰጥቶናል። እስካሁን ድረስ ባለው ሁኔታ እኛም ትግራይ አካባቢ እስካሁን ድረስ ምንም ያጋጠመን ነገር የለም። በሂደት ያውም የሆነውን ደግሞ የምናየው ይሆናል። እንግዲህ ዋናው የፓርቲያችን አላማ በተወሰነ መልኩ ተገልጿል። እኔ ወደ ዋና ቁም ነገሩ ነው የምገባ። በአሁኑ ሰዓት ትግራይ ውስጥ ምንም አይነት የፖለቲካ አማራጭ የሌለበት ክልል ቢኖር ትግራይ ውስጥ ነው። ምንም አይነት የፖለቲካ አማራጭ የምናልባትም በአሁኑ ሰዓት ትግራይ ውስጥ ያለው ህወሃት የለመደው አዲስ መሐላ ወይም ደግሞ አዲስ ይቅርታ እንጂ በትግራይ ውስጥ አዲስ የፖለቲካ አማራጭ የለም። ይሄ ሲታይ የነበረ እየታየ ያለው ነገር ነው። እንግዲህ ህወሃት ትግራይን ማስተዳደር ከጀመረ 27 ዓመታት በየአመቱ ለትግራይ ህዝብ ይቅርታ መጠየቅ የተለመደ ነው። ለትግራይ ህዝብ የተሻለ የፖለቲካ አማራጭ ያቀረበ ግን ሰዓት ያየነው ነገር የለም እስካሁን ድረስ።
ይባስ ብሎ በአሁን ሰዓት ከፍተኛ የሆነ የፖለቲካ ችግር ባለበት አገር በችግር ውስጥ ባለችበት የትግራይ ህዝብን በአንድ ሳይድ በአንድ አንግል አቁሞ የሆነ ነይ ንሳባት ገነት መስገባ በኔ ነው ጋህነም መስገባ በኔ ነው ይላል የትግራይ ህዝብን ግራ ያጋባ ያለበት ወቅት ላይ ነው ያለነው። የህዝብ እንደማንም ህዝብ የፈለገውን የመናገር የፈለገውን የመጻፍ የፈለገውን የመስራት መፍት የለለው ህዝብ ይኖር የትግራይ ህዝብ ነው። ስለዚህ የትግራይ ህዝብ የሚፈልገውን ነገር መስራት አይደለም የሚፈልገውን ነገር ማውራት ባልቻለበት ሰዓት አዲስ የፖለቲካ አማራጭ አዲስ የፖለቲካ እቅድ አዲስ የፖለቲካ ስትራቴጂ አልታየም እስካሁን ድረስ ትግራይ ውስጥ። ስለዚህ እንደኛ ፓርቲ በተለያዩ ምክንያቶች በአንድም በሌላም በሄድንበት ጭራሽ ከቤተሰቦቻችንም እንዳንገናኝ እስከማድረግ ድረስ እየተደረሰ ነው እየተንቀሳቀስን ያለነው። የምንገባበትን የምንወጣበትን እየተከተሉን እየኖርን ያለነው። ልክ እኛ እንደኛ ፓርቲ እኛም የምንታገለው ለትግራይ ህዝብ ነው ህወሃትም የሚታገለው ለትግራይ ህዝብ ነው። ህወሃት ከማንኛውም የትግራይ ወክላለሁ ከሚል የፖለቲካ ፓርቲ የተሻለ ድርሻ የለውም። እኩል ለትግራይ ህዝብ እንዳለን እናምናለን። እኩል መስራት እየተገባ ግን እኩል ህዝቡን ማሳተፍ እየተገባን ግን እኩል አይደለም ያሳተፍን ያለነው። ስለዚህ ምንም አይነት የፖለቲካ ምህዋሩ እጅግ የጠበበ መንቀሳቀስ የማትችልበት ሐሳብህ መግለጽ የማትችልበት እንደ ፓርቲ ቢሮ መክፈት የማትችልበት ሁኔታ ነው ያለው በአሁን ሰዓት በትግራይ ውስጥ። እሺ አመሰግናለሁ በጣም። እኔ ግን አሁን ሲነሳ ሁላችሁም እንግዲህ ተቃዋሚ ናችሁ ግን አንድ ግልጽ እንዲሆን በጣም የፈለኩት ሐሳብ አለ። አሁን ቀደም ሲነሳ አቶ ክንፈ የትግራይ ህዝብ የተከዳ ህዝብ ነው የሚል አንድ ሐሳብ ተነስተዋል። ይሄ ምን ያህል እውነት ነው? ምክንያቱም ይሄን ማነሳበት ምክንያት ህዝቡ ከህወሃት ጎን እየቆመ እንዳለ እኔ አሁን በአንዳንድ መረጃዎች እሰማለሁኝ። እና ህወሃት ሲነካ ሁሉ ህዝቡ ሪአክት ያደርጋል እና እውነት የተከዳ ነው ወይ? ሌላኛው ነገር የትግራይ ፖለቲካ ዝግ ነው በሩ ተብሏል። ህዝቡ ነው ዝግ ያደረገው። ህዝቡ ዝግ ያደረገ ማለት ህወሃትን ፈልጌዋለሁ እያለ ነው በሌላ ለተቃዋሚ ህዝብ ዝግ አድርጎ ከሆነ ህወሃትን ፈልጌዋለሁ እያላችሁ ነው ያለው ነው ወይስ ደግሞ ራሱ የክልሉ ገዢ መንግስት ህወሃት ነው በሩን ዝግ ያደረገው? በመጀመሪያ ደረጃ ዝግስ ነው ወይ የሚለው መልካም። እዚህ ጋር መጀመሪያ ሁለት ነገሮችን ማሰብ ያለብን እኛ ከትግራይ ለትግራይ እንወክላለን ብለን እዚህ ተቀምጠናል። ስለዚህ አንደኛ የ17 አመቱ የትግል ውጤት የአባቶቻችን ነው ብለን እናምናለን ከመሰረቱ ገና ስንመጣ። ስለዚህ ይሄንን ትግል የኛው ታሪክ ነው ይሄንን ትግል የኛ ቅርስ ነው ብለን እናስባለን። ከዚህ ነው የምንጀምረው ለምሳሌ እንደ ባይቶና። ስለዚህ እዚህ ይሄን ክብር እንሰጣለን። ሁለተኛ ኢትዮጵያ ውስጥ የተለመደ የፖለቲካ ካልቸር አለ። እሱ ምንድነው? መጥፋፋት ነው። እሱ ምንድነው? ቋሚና ገዢ ፓርቲ ሁለቱም በተለያየ አንድም ይሁንበት ሐሳብም የለም። ምክንያቱም ያኛው ገዢ ለተቃዋሚ ቃወማል ያኛው ተቃዋሚ ለገዢ ቃወማል አይነት ነው። ከዛ በዘለለ እኛ ምን ይዘን መጣን ብለን እናምናለን? አማራጭ ሐሳብ ብቻ እናቀርብ። ምክንያቱም ህዝባችን ለብዙ አመታት አይተነዋል። የኢትዮጵያ ፖለቲካም ለ20 ምናምን አመትም ምንም ሊንቀሳቀስ አልቻለም በጥላቻ መሰረት የተደረገ ስለሆነ። ስለዚህ አንደኛ ብንመጣም ብንገፋም የሆነ ነገር ቢደርሰንም አናለቃቀስም። በቃ ይሄንን አምነን ገብተንበታል። ሁለተኛ ዲሞክራሲ ባንድ ጻሃ አይመጣም። ስለዚህ እስካሁን እኛ ከምርጫ ቦርድ ጀምሮ የተሰጠን ወረቀት አለ ያስፈረምን ነው የተንቀሳቀስን ነው እዚህም የተንቀሳቀስን ነው አፋርም የተንቀሳቀስን ነው መንቀሳቀስ ባለብን ቦታዎች የተንቀሳቀስን ነው። እስካሁን ምንም እክል አልገጠመን። ስለዚህ ሜቢ እኛ ያዝነው መንገድ በህዝቡም የሚፈልገው ሐሳብ አለ ማለት ነው። እኛ ጋር ህዝቡን ሲፈልገው የነበረ መንገድ አለ ማለት ነው። ያ መንገድ እየተከተል ነው ብለን እናስባለን እኛ። ምክንያቱም አንደኛ ህወሃትን ለማጥፋት አንሰራም። ግልጽ ነው። ህወሃትን ተወዳድረን አሸንፈን ስልጣን 20 አመትም 30 አመትም 40 አመትም ይሁን ትግራይ ውስጥ ያለው የስልጣን ባለቤት ትግራይ ህዝብ ነው ብለን እናምናለን። አንድ ሁለተኛ ህወሃትን ለማጥፋት ከሚሰሩ ኃይሎች ጋር አብረን አንሰራም። ምክንያቱም የተለየ አጀንዳ የለንም። የተሻለው ሐሳብ ታቀርብና ክፍተትን ትሞላለ። ፖለቲካ ፓርቲ ስትሆን በሁለት መንገዶች ነው የምታሸንፈው። አንደኛ ተወዳድረህ ስልጣን ይዘህ ስልጣኑ እንደ ሚኒስ ተጠቅመህ እንዱ ያንተን አላማ መታስፈጽምበት ይሆናል። ሁለተኛ ደግሞ ተጭነህ ገዢው ፓርቲ ወደ ዲሞክራሲ የሚገባበት አድርገህ ያንተን ሐሳብ የበላይነት
ተፈጥሮ ህዝቡን ከተጠቀመም ሁለተኛ ዊን ያርጋል ማለት ነው። ዲሞክራሲ ማምጣታል ማለት ነው። በእውነት ዲሞክራሲ የሚለካው ስልጣን መያዝ ብቻ ሳይሆን የተሻለውን ሐሳብ ይዘህ መጥተህ ሰውን አሁን ምንስማማበት አንድ ሐቅ አለ። ኢትዮጵያ ውስጥ በአጠቃላይ ያሉ ኢህአደግ ነው ያለው ኢትዮጵያ ውስጥ ያለው ገዢ ፓርቲ በዲሞክራሲ መንገድ የተመረጠ አይደለም። ይሄን ያስማማናል። ስለዚህ እኛ እምናምነው እምንከተለው መንገድ ህወሃት እንዲያደረገን በሚል መንገድ ሳይሆን ህዝቡን የሚፈልገው አጥንተን የተሻለው አማራጭ ምንለው ይዘን ቀርበናል። ስለዚህ ህዝቡ ዲሞክራሲ ይፈልጋል ከተባለ አዎ ይፈልጋል። በተለይ መልኩ ደግሞ ግልጽ መሆን ያለበት በዚህ ሰዓት ሌላ ነፃ እንደወጣ የትግራይ ህዝብ ችግር ውስጥ እንዳለ አርገ ማሰብ ራሱ ወኝነት ነው። ምክንያቱም አንጻራዊ ሰላም በመጠበቅ ደግሞ ይህንን ከካድን በቃ ወደ ፖለቲካ መግባት የለብን። አንጻራዊ ሰላም በመጠበቅ ደግሞ የተሻለውን ከሌሎች ክልሎች የትግራይ ነው። እሺ አመሰግናለሁ አቶ ምኩንን። እስቲ ሐሳብ ይስጡኝ። ቀደም አቶ ገብረ ሚካኤል ሲያነሱ የታፈነ ነው የትግራይ ህዝብ የተከዳ ህዝብ ነው በአሁን ሰዓት ያለው ሁሉ ነገሩ ዝግ ነው የሚል ነገርን ተነስተዋልና እኔ እቺኛዋ ነገር እንድትለይ ብዬ ነው። በምንድን ነው የተከዳ ነው የተባለው? ይስማሙበታል ወይ በዚህ ጉዳይ? ሁለተኛ ነገር ደግሞ ዝግ ነው የተባለው ቀደም እንዳነሳው ትላቶ ክንፈ ህዝብ ዝግ አደረገ ለፖለቲካ ፓርቲዎች በቃ እናንተ ጉዳይ ለኔ አማራጭ አይደለም ይያለ ነው ወይንም ስልጣን ያለው መንግስት ተከክለኛ ነው ለኔ በቃ ተመችቶኛል ይያለ ነው ያለው ህዝቡ ነው ዝግ ያደረገው ወይስ ደግሞ መንግስት ነው ዝግ ያደረገው? ምንድነው እንዴት ነው የሚገለጸው? ይገልጽ እንደሆነ እስቲ። ጥሩ እንግዲህ እኔ በህወሃት ውስጥ ታግያለሁ። ወደ 12 13 አመት ታግያለሁ። ድርጅቱን በደንብ ነው ማውቀው። ስለዚህ የትግራይ ህዝብ ተከዳ ስንል እኔ ከበረሃውኝ ስታገል ፍትህ፣ ጥሩ አስተዳደር፣ ብልጽግና እና ዲሞክራሲ እንዲኖር የኢትዮጵያ አንድነት የተጠበቀ እንዲሆን እኩልነት እንዲኖር በሰላም እንድንኖር ነው የታገል ነው። በሰላም መታገል ስላልነበረ በዛን ዘመን በትጥቅ ታግለን ይሄ 17 አመት ያደረግነው ትግል ማንንም የኮነነ የለም። እንደ ትግራይ ሆኖ ይሄ ሁሉ ችግር ያሳለፈ የሚኮነን ካለ ሌላ ነገር ነው። እኛ አንኮነንም። ጠቅላላ በአፍሪካ እኔ ነኝ የሚል ኃይል በራሻ መንግስት ከግሩስ ከጥርሱ የታጠቀ ኃይል የሰበረ ኃይል ነው ይሄ ኃይል። ስለዚህ ይሄንን የተደረገ ታሪክ የሚክድ የለም። ይሄ አድርገህ ምን አመጣህ ነው ጥያቄው? 27 አመት አስተዳድረህ ምን አመጣህ ለትግራይ ህዝብ ነው? ይሄ ትግራይ ህዝብ ውሃን እንኳን የሚጠጣበት እርዳታ አላገኘም። ይሄንን የማትከራከር ከሆነ ይሄንን ስለተከራከርክ ህዝቡ ለምሳሌ ምልህ ከአዋሳ ከምናም የሚያጠው አዲስ አበባ ለሃይላንድ 12 10 ብር ነው የሚሸጠው። በትግራይ ውስጥ የተሰራው ሃይላንድ ግን 20 ብር ነው የሚሸጠው። ትንሹ 15 ነው የምትሸጠው። እኔ እዛ ሄጂ አይቼዋለሁ ቦሬ አይደል። ይሄ ወንድም ያሁን ልክ እዛ እንደነበረ አድርጎ ነው የሚያወራ ያለ። ይቅርታ አድርግልኝ እንጂ ከተንቀሳቀሳችሁ እነማን አገኛችሁ? የታውራጃ ተንቀሳቀሳችሁ የሚል ጥያቄ ቢመጣ መመለስ አለበት። እኛ ሁሉ ቦታ ዞረናል። ገበሬውን ሁሉ የሚጠጣውና የሚበላው አይተናል። ስለዚህ የትግራይ ህዝብ አይተህ ነበር ለምሳሌ ቀብሮ ላይ ማን ነው ጀነራል ሳአረ የታጋዮች ቤተሰብ ተብለው ሲወጡ በሰልፍ አይተናል። ከጉድጓድ እንደወጡ ነው የሚያሳየው እንጂ ህይወት እንጀራ በልተው የሚሄዱ አይመስሉም። ይሄው ጠቅላላ የታገለው ኃይል ምንም እንዳላገኘ ነው የሚያቆይ። የትግራይ ህዝብ 4-5 ልጆች ለትግሉ የሰጠች የምትበላው አጣ ጅማቷ እየተቆጠረ የምትኖር ነው። ስለዚህ ይሄ ነው ተከዳ ምንለው። የትግራይ ህዝብ እንደ ልቡ ለመናገር አልቻለም። ሰላማዊ ሰልፍ አያደርግም በፓርቲው ካልተጠራ። የገዢ ፓርቲው የስ አሁን ያለው አይተዋል። ገንዘብ ሲሰበሰብ ገንዘብ መሰበሰቡ ጥሩ ነው። ለትግራይ ህዝብ ያልተሰጠ የትግራይ ህዝብ እንኳን ገንዘብ ደም እኮ ሰጥቷል። ስንት ወንድሞቼ ጓደኞቼ እኮ ጥየመጥቻለሁ ሰር በቅሏቸዋል። ለትግራይ ህዝብ እንኳን ገንዘብ ደም የሚሰጥ ነው የትግራይ ህዝብ። ግን የሰጠው ገንዘብ የት ነው የሚውለው? ወደ ደሃው ኪስ ይገባል ወይ? ወደ ታገለው ህዝብ ይሰጣል ወይ? ቲፒኤልኤፍ እኮ
የታወቀ የመጨረሻ ሀፍታም ነው እኮ ከኢትዮጵያ ውስጥ በጣም የታወቀ ሀፍታም ፋብሪካዎች በሙሉ ሞልቶታል ከተጠገበ የትግራይ ህዝብ ጠግቧል ይላል ከቸገረው ህዝብ ትግራይ የተቸገረ ይላል ይሄ ነው ምናየው ስለዚህ ይሄ መቀየር አለበት አትሊስ 20 አመት 30 አመት የሚያስተዳድር ፓርቲ አንድ ፓርቲ ጤነኛ አስተዳደር አለው ብለ ለምንነገር አትችልም ውስጥ ሰዓት መርምር በጠቅላላ ሰዓት መርምር ስለዚህ አሁን ያለው ምንድነው በሰላም አሁንም ቲፒኤልኤፍ ይጥፋ ያለ የለም ቲፒኤልኤፍ የከስልጣን የሚወርደው በህዝቡ ነው በትግራይ ህዝብ ነው ህዝብ ነው ስልጣን የሚሰጠው ህዝብ ነው ደግሞ የሚወስደው ስለዚህ ሁላችንም እንቅረብ ባይተና ብለዋል አይደኖ ፕሮግራሙ እስካሁን አላወቅኩትም ሐሳብ ነው የሚሉት ሐሳብ ደግሞ የትኛው ሐሳብ ነው ምን አይነት ሐሳብ ነው ሐሳቦች እኮ ብዙዎች ናቸው ህልም ሊሆን ይችላል ሐሳብ ስለዚህ አላማችን ይሄ ነው የሚል ከመጣ አምስት ይሁን ስድስት ይሁን ለትግራይ ህዝብ ፓርቲ አይከብደውም ሁላችን ግን በሰላምና በፍቅር ያለንን ነገር ለህዝብ እናቀርብና የትግራይ ህዝብ የሚፈልገውን ይውሰድ ይሄ ነው የኛ ትግል አመሰግናለሁ ወደ ዋናው ነጥብ አሁን የተነሳው የትግራይ ህዝብ የተከዳን በሚለው ነው የተነሳው ነጥብ መጀመሪያ የትግራይ ህዝብ የታገለው ከ65000 በላይ ልጆቹ የገበረው ያ አምባገነን መንግስት ለመጣል ነበር ምን ለማግኘት ነጻነት ፍትህ እኩልነት አንድነት ፍለጋ ነበር ያ ሁሉ መስዋዕት የተከፈለው ለ17 አመት የተከፈለት ግን እናከብረዋለን እንዲያውም በማኒፌስታችን ባረና ላይ ሐውልት አለ አይደል የሰማታት ሐውልት እንደ አርማ እንጠቀምበት ብለን ከልክሎናል ህወሃት አይቻልም ብሎ አረንጓዴ ቢጫ ቀይ የኢትዮጵያ ባንዲራም እሱም እንጠቀማለን ለባንዲራ ብለን እንጠቀመው ብለንም እሱም አይቻልም ብሎ ዘግቶናል ቀይ አረንጓዴ ቢጫ አሁን በስራ ላይ መዋል አይቻልም ብሎ ከልክሎናል በትግራይ ውስጥ አሁን እሱ የተከዳ የለም ብለዋል እንዴ ራሱ እኮ ህወሃት ምንድነው ያለው የጓደኞች የትግል ለግሌ አውየዋለሁ እኮ ብለዋል ስልጣን ለራሴ አውየዋለሁ እኮ ብለዋል ራሱ ህወሃት ማለት ባወጣ መግለጫ እሱ ብቻ አይደለም ከህግ ውጪ ሄዶም ወደ ሌላ ክልል ጣልቃ ገባ ነበር ብሎም በመግለጫው ላይ አውጥቷል ምን ዲያረገ ሄዶ ወደ ሌላ ክልል ያ ሁላ የሱ ጣጣ ነው የትግራይ ህዝብ የተረፈው የትግራይ ህዝብ ግን ለሁሉም ኢትዮጵያ ብሎ ነው የታገለው ብለና ምናኑ የ17 አመት ያ ሁላ መስዋዕት የተከፈለው ሁሉም የአሞራ መስዋዕትነት እስካሁን ሐውልት አትሰራም ራሱም ደብቆት ነበር በነገራችን ላይ አቶ ሲዬ በምርጫ ላይ ከመጡ በኋላ ያ አሞራ ብሎ ወደ ቤተሰብ ለመጠየቅ ሲሄድ ያንን ፊልም አድርጎ አወጡት እና በክህደት ስንል የትግራይ ህዝብ ፈልጎት የነበረ ስርዓት መጨረሻ ላይ ሲያጣው ነው አሁን መሬት ላይ ገብተን ስራ ከጀመረ በኋላ እኛ እናለቃቅስም ብሏል እሱ እንዴ 3 4 ሰው ተሰውተዋል ኮን ይያልን ያለው ማልቀስ ብቻ እኮ አይደለም እኔ ራሴ ከአምስት ስድስት ጊዜ ታስሬያለሁ ባለፈው የስራጥ ወጣቶች ከ410000 በላይ ስራጥ ወጣቶች አሉ ብሏል የክልል መንግስት እነሱም ለስራ እንቀጠር ብለው መንግስት እስከ ሰልፍ ድረስ ሄደው ነበር አራት ጊዜ ድብዳቤ ያስገቡ ልጆች አሉ ሰልፍ ለማውጣት ማለት አይቻልም በ2009 እኔ ባለሁበት መቀሌ ላይ ሰልፍ ጠራን በዛን ሰዓት በሌላ ክልሎች የሚሞቱ ልጆች ነበሩ እና በዛን ሰዓት የወጣ ነው ሰልፍ አንድ በትግሬነት በብሔር ምክንያት አትምቱን የሚል ነበር ሁለተኛው እኛ ኢትዮጵያውያንን አንድ ነን የሞቱ ደም የኛ ደም ነው በሚል ወጥ ነበር ሰልፍ አምስት ሰዎች ነው የወጣን ለምን ብትለይ ከ3000 በላይ ጸጥታ የታጠቀ መቀሌ በሙሉ ዘጋው በመቀሌ በተንቤን የሚያስገባ መንገድ ዘጋው በአድግራፍ የሚመጣም በሁሉም ከገጠር አካባቢ ይመጣ ነበር ግጥም አድርጎ ነው የዘጋው ሰብሰባ ለማድረግም አይቻልም
እና ይሄንን ይያለ እንዴት ነው በትግራይ መንቀሳቀስ የሚቻለው ነው ሌላ ገና እንደ ፓርቲ እውቅና ያገኘ አይመስለኝም ገና መንቀስ የቱ ጋር ነው ተንቀሳቀሰው ቀደም ዳቱ አቶ መኮን የት ተንቀሳቀሰው ነው እነሱም እኮ አርናን በር መጀመሪያ ላይ አሁን ባይቶና ምላ እንዲያውም የህወሃት መደበቂያ ነው ምለው ነው ራሱ የህወሃት መደበቂያ ነው ምለው ባሁን ሰዓት ራሱ ለትግራይ ህዝብ ትልቅ ንቀት ነው ብዬ ነው ማምነው በባይቶና ራሱ ማለት ነው ምክንያቱም አሁን እየታዩ ያሉ ያየነው ነው ለነሱ ደሴት የሆነች የትግራይ ካለች እንጃ እኛ ነን እንጂ በዶክተር አረጋው ለመንቀሳቀስ ብሎ ማርቻለም በቀብር ስነ ስርዓት ኖርማል ነው ለትግራይ ህዝብ ባህል የማይመጥን ማለት መጨረሻ ላይ ህወሃት ይጥፋ ብለን አናቅም እንዲያም ህወሃት ስተቱ አርሞ ከሄደ አማራጭ ነው ለትግራይ ህዝብ እንደ ፓርት ከሆነ ማለት አሁን ሰዓት ግን ፓርትም አይደለም የአንድ ቤተሰብ ስብስብ ነው አብዮታዊ ዲሞክራሲ ነው እየተከተለ ያለው አብዮታዊ ዲሞክራሲ ደግሞ ከላይ ወደ ታች የሚወርድ አፋኝ ስርዓት ነው በኩያ ላይ እኮ ከስሳው ወጣቶች ላይ የመሬት ጥያቄ የመብት ጥያቄ አንስተው ከስሳው ወጣቶች ተገርፈዋል እስካሁን ገና ያልተፈቱም አሉ በተንቤን ላይ እንደ ኢየሱስ ክርስቶስ ነው የተገረፈ ልጁ የጠየቀው አራት ጥያቄዎች ናቸው አንድ ወረዳው በደርግ ጊዜም ዞን ነበር ደርግ የሰጠን መብት ህወሃት ከልክሎናል ይሄንን የተንቤን ህዝብ ጥያቄ ነው ሁለት የመሬት ጥያቄ ያለው መሬቱ ከገበሬው በሁለት ብር በሶስት ብር ገዝቶ ለከተማ ለሚኖረው ደሃ ህዝብ ደግሞ እስከ 4000 እስከ 10000 እስከ 15000 20000 ይሸጣል ያንን ጥያቄ በማንሳቱ ብቻ የሰው መብት ጥሰት ተፈጽሟል በፖሊስ ጣቢያ ነው ተመልካቾቻችን ውይይታችን እንደቀጠለ ነው ካፍታ ቆይታ በኋላ ተመልሰን እንገናኛለን